Yeah, always busy channel. None of this alas is he would sit my rain single I'm lucky as a way. መንገድ ሁሉ ፈተና ሲገጥም ኢየሱስ አሁን ያያል ይረዳሃል ስታዝን ልቡ ይነካል በመንገድ ሁሉ ፈተና ሲገጥም ኢየሱስ የተወደዳችሁ የዘጠና የጸሎት ቀናት ተሳታፊዎች ሁላችሁ ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን እያልኩ የዛሬውን 49ኛውንና በኔ በኩል የመጨረሻ መልእክቴን ይዤላችሁ የቀረብኩት በጌታ ህታችሁ ስራዬ ደሴ ነኝ ከካሊፎርኒያ ስለነበረን መልካም የመጽናናት ጊዜ እግዚአብሔር አምላኬን አመሰግናለሁ በሳምንቱ በሙሉ ዋና መልእክቱ እኛም ሆነ ልጆቻችን ወደ ልቦናችን እንድንመለስና በተረጋጋ መንገድ አምላካችንን እንድናይ የሚያደርግ ትምህርት ነበር። በመጀመሪያው በ43ኛው ቀን ማለት ስለጠፋው ልጅ ወደ ልቦናው ተመልሶ ወደ አባቴ ሊሄድ ካለው ውስጥ ያለውን አየን። በዛም ውስጥ እኛም ደግሞ ሳናውቅ ያጠፋ ነው ወይም ደግሞ በመዘናጋት ያደረግ ነው ልጆቻችንን የሚያስቆጣና የሚያናድድ ነገር ሰርተን ከሆነ በዚያ ተጸጽተን ልጆቻችንንም ይቅርታ ጠይቀን አብረን መጓዝ እንዳለብን ያለውን ተመለከትን። በ44ኛው ቀን ደግሞ መታለል በሚል አርስት መታለል በሚላርስ ተመለከትን ወይም መጭበርበር በሚል ይሆም የዮሴፍ ወንድሞች በኃጢያት ላይ ኃጢያት በመጨመር ዮሴፍን አባታቸው ያላላቸውን አባታችን ብሎናል ብለው ሊያታልሉት እንደሞከሩ እንመለከታለን። ከነሱ ይልቅ ዮሴፍ የእግዚአብሔር እይታ ያለው የእግዚአብሔርን እጅ ያስተዋለ እግዚአብሔር ከሱ ጋራ የሆነ ሰው እንደሆነ ይገባቸው አይመስለኝም። ይህንን ሐሳብ ራሳቸው የፈበረኩት እንጂ አባታቸው የነገራቸው አልነበረም። ስለዚህ ያንን የተንኮል ቃል በተናገሩት ጊዜ ዮሴፍ አለቀሰ ይላል። እናንተ ለክፋት አደረጋችሁት እግዚአብሔር ግን ለመልካም አደረገው ሲል ተናገራቸው። ከዛም ቀጥሎ ዝማሬ በሌሊት በሚላርስት እግዚአብሔር ዝማሬን በሌሊት የሚሰጥ አምላክ እንደሆነ በጨለማው ጊዜ እንኳን ቅርብ አባት እንደሆነ በዮሳፍጥ ታሪክ ላይ ተመለከተን። ዮሳፍጥ የይሁዳ ንጉስ የሆነ እግዚአብሔርን የሚወድ መልካም ነገርን ያደረገ ዳዊት በሄደበት መንገድ ሄደ ተብሎ የተጻፈለት ሰው ነው። ታዲያ ይህንን ሰው በሰላም ተዘልሎ የእግዚአብሔርን ቤት እየሰራ የጣዖትን ቤት እያፈረሰ ባለበት ጊዜ ጠላት መጣ ይላል። ሊዋጋው መጣ። መጡብህ ባለት ጊዜ ደስ የሚለው እርዳታ ፍለጋ ወደ ሌላ አልሄደም። ነገር ግን ወደ አምላኩ ወደ እግዚአብሔር በጾምና በጸሎት ከህዝቡ ጋር ቀረበ። እግዚአብሔርን በመካከል ነብይ አስነስቶ ውጊያው ያንተ አይደለም የኔ ነውና አትፍሩ አትደንግጡ አለ ተዋጋላቸው። ይህንን ተመልክተን ነበር። በሚቀጥለው ቀን ደግሞ መናቅና መጠላትን መቀበል በሚል ያ ቅዱስ ጌታ ንጹህ የሆነው አምላክ ሰማይን ለቆ በስጋ ተወልዶ በእኛ መካከል አድሮ እንዴት እንደተዋረደ የእግዚአብሔርን ቃል ስናነብ እናገኛለን። ተፉበት
ተዋረደ ዝቅ አለ ወደ ታች ነገር ግን ተነሳ ወድቆ አልቀረ እኛም በልጆቻችን የተዋረድን ኖራለን መጥፎ ቃል የተነገረን የተሰደበን ጥላቻ ያየን ልንኖር እንችላለን ነገር ግን አምላክ አለን ዝም ብሎ የማያይ እኛንም ልጆቻችንን ከዛ ከማጥ ውስጥ አውጥቶ ከፍ እንደሚያደርገን ባለው ውስጥ ተመልክተን ነበር ከዛ በ47ኛው ቀን ደግሞ ርቀት ሲለየን እንኳን የማይለየን ጌታ ከኛ ጋራ እንዳለ ርቀት የማይለየው አምላክ እንዳለን ያለውን ተመልክተን ነበር በ48ኛው ቀናችን ላይ ደግሞ በጨለማ ውስጥ ሆኖም ማመስገን በጳውሎስና በሲላስ ህይወት ውስጥ ተመልክተናል ከዛም በኔ በኩል በመጨረሻ የመጨረሻ የሆነው የ49ኛው ትምህርታችን ደግሞ የ49ኛው ቀን ትምህርታችን የማያቋርጥ እርዳታ ይለናል የማያቋርጥ እርዳታ ever present help constant help ይሄ የማያቋርጥ እርዳታ ከሰው ዘንድ የሚገኝ አይደለም የዛሬው ትምህርታችን ይሄ ነው እንግዲህ የማያቋርጥ እርዳታ መሪ ጥቅሳችን በመዝሙር 46 ቁጥር 1 ላይ ይገኛል አምላካችን መጠጊያችንና ኃይላችን ባገኘን በታላቅ መከራም የቅርብ ረዳታችን ነው ይላል አጭር ጸሎት አድርገን መልእክታችንን ጀምራለን ይሄ እስካሁን ድረስ ያየነው ባለፈው የተማርናቸውን በሙሉ ለማጠቃለል ያህል ያመጣሁት ነው የሰራዊት ቅዱስ እግዚአብሔር አምላካችንና አባታችን መልካምና ድንቅ ሆንከው ጌታ በነገር ሁሉ እያገዝከን እየረዳህን በጨለማችን ሁሉ ብርሃን እየሆንክልን ተስፋ በቆረጥንበት ሁሉ ተስፋችንን እያደስክ እያስተማርክ እየመራህ ከዚህ ጊዜ ስላደረስከን እናመሰግናለን። ጌታ እግዚአብሔር ሆይ እንግዲህ ይህንን 49 ቀን ሙሉ የተማርነው በልባችን ጽላት ጻፍልን። ፍርሃታችንን አስወግድልን። ከልጆቻችን ጋር ጌታ ሆይ ያለውን ግንኙነታችንን አድስልን። በልጅነታቸው ጆቻቸውን ይዘን ወደ ቤትህ የሄድንበትን ያንን ጌታ ሆይ የምንናፍቀውን ቀን አምጣልን በአንድነት በፍቅር በፊትህ የምንቀርብበትን አንተን የምናመሰግንበትን አንተን የምንለምንበትን ቀን አቅርብልን እግዚአብሔር አምላካችን አሁንም የሚቀጥለውን ጥናታችን ደግሞ እግዚአብሔር ሆይ በቀሩት ቀናት እንዲሁ ከኛ ጋራ ሁነ ጉዟችንን እንድታስጉዘን ጉዟችንን በሰላም እንድታስጉዘን እግዚአብሔር ሆይ በበለጠው በታላቁ በረከትህ እንድትገናኘን እንማጸናለን በሕያው ልጅ በጌታችን በኢየሱስ ክርስቶስ ይሄ የማያቋርጥ እርዳታ የሚለው ቃል እንዳነበብነው የሚገኘው ከአምላካችን ነው የሰው እርዳታ ለአጭር ጊዜ ነው ነገር ግን ever present የሆነው እርዳታ የሚገኘው ከእግዚአብሔር ከአምላካችን ነው በህይወታችን በጉዟችን ከጌታ ጋር ከሆን ምን ጊዜም ቢሆን ውጊያ አለብን ለምን የሁለት ሰዎች ውጤቶች ነና በመጀመሪያው አዳም የውድቀትን ስጋ ለብሰናል ተፈጥሯችን ከዛ ከውድቀቱ ጋር እንደውም የተባበረ ነው ነገር ግን ሁለተኛ እድል ሰጪ የሆነው ጌታ ኋለኛው አዳም እንደገና ገስቶን አዲስ ሰው አድርጎ ደግሞ ፈጥሮናል ስለዚህ ያንን አሮጌውን ሰው የምናሸንፈው አዲሱን የክርስቶስን ህይወት በመልበስ ነው የጠላትን ኃይል የምንቋቋመው ይሄ አዲሱ ህይወት በክርስቶስ ያለው ህይወት በመንፈስ ቅዱስ አማካኝነት በእኛ ውስጥ ሲያድር ብቻ ነው ስለዚህ በተፈጥሯችን የማንታዘዝ አታላዮች የሆነውን የጦርነት ሜዳ የሆነውን እኛን ሊያሸንፍልን በሚችለው በክርስቶስ
ለዘላለም ከሱ ጋራ በመጣመቅ አሸናፊ መሆን እንችላለን ማለት ነው። ይሄ ነው ደስ የሚያሰኘው ነገር። እንደኛ የተፈተነውና አሸናፊ የሆነው ጌታ እንዲህ ይለናል፣ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ ይለናል፣ እኔ ዓለምን አሸንፌያለሁ። ይህንን የተናገረው ጌታ ኢየሱስ ራሱ ነው። በዮሐንስ 16:33 ላይ በዓለም ሳላችሁ መከራ አለባችሁ። ዛሬ ማንም ሰው ሳይነግረን በሕይወታችን ያለውን መከራ እያየነው ነው፣ እያለፍንበት ነውና። ነገር ግን ደስ የሚለው አይዟችሁ የሚለው ጌታ ከኛ ጋራ ነው። አይዟችሁ፣ ተስፋ አንቁረጥ፣ ከእርሱ ጋር እንጣበቅ፣ እኔ ዓለምን አሸንፌዋለሁ። ስለዚህ እሱ ዓለምን አሸንፎ እኛም ማሸነፍ እንደምንችል በመንፈሱ ከእሱ ጋር ብንሆን እኛም ዓለምን እንደምናሸንፍ ስለሚያውቅ አይዟችሁ ሲል የሚያጽናናውን ቃልም ሰጥቶናል። እንግዲህ ጌታ የዘላለም ረዳታችን ሆኖ የመጣው በመዝሙር 46:10 ላይ ምን ይለናል? እረፉ፣ እኔም አምላክ እንደሆንኩ እወቁ። እረፉ፣ እወቁ። አናርፍም ካልን፣ አናውቅም ካልን፣ ዝም ብለን ጭንቀታችን ተሸክመን ብንዞር ይሻለናል ካልን ብቻ ነው ጌታ የሚተወን እንጂ ሸክማችንን ይዘን ከእሱ እግር ስር ስንቀመጥ ስንመጣ፣ ኑ እላንት ደካሞች ሸክማችሁ የከበደ እኔም አሳርፋችኋለሁ ብሎ የጠራን ጌታ አለን። እሱ ነው እንግዲህ እረፉ፣ እኔም አምላክ እንደሆን እወቁ የሚለን። እርሱ የጸና ግንብ ነው፣ ጻድቃን ሩጦ በሱ ይጠጋል ይለናል የእግዚአብሔር ቃል። ስለዚህም ነው ጌታ እስኪያሳርፈን ድረስ እርሱን እስከ መጨረሻው ድረስ መጠማጠም ያለብን። በኢሳይያስ 62:6-7 እንዲህ ይላል፣ እናንት ወደ እግዚአብሔር ቤት ወደ እግዚአብሔር አቤት አቤት የምትሉ ፈጽሞ አትረፉ ይለናል። ኢየሩሳሌምን እስኪያጸናት የምድርም ምስጋና እስኪያደርጋት እረፍት አትስጡት ያለው ጌታ በኢሳይያስ በኩል የተናገረው ዛሬ ለእኛም ይሄ መልእክት ሆኖ ተቀምጦልናል። ወደ እግዚአብሔር አቤት አቤት የምትሉ ፈጽሞ አትረፉ ይለናል። ኢየሩሳሌምን እስኪያጸናት የምድርም ምስጋና እስኪያደርጋት እረፍት አትስጡት። ስለዚህ በምስጋናና በምልጃ እስትንፋሳችን እስክትቆም ድረስ መጸለይ እንዳለብን ይነግረናል። ጳውሎስም ምን ብሏል? ሳታቋርጡ ጸልዩ ይለናል። በአንደኛ ተሰሎንቄ 5:17 ላይ ሳታቋርጡ ጸልዩ። ጸሎት እንግዲህ የክርስቲያኖች የህይወት እስትንፋስ ነው ማለት ነው። የህይወት እስትንፋስ ነው። መጸለይ የሚያቆም ሰው እስትንፋሱ እንደተለየችው ሰው ነው ማለት ነው። እስትንፋሱ የተለየው ሰው ምን ይሆናል? ሙት ነው። ምንም የሚያደርገው ነገር የለም። እስትንፋሱ ወደ ሰጪው ተመልሳለች። የቀረው በድኑ ነው ማለት ነው። እግዚአብሔር ጸሎታችንን ልጆቻችንን በአሉበት ቦታ እንዲጠበቁ ወደ እግዚአብሔር መጸለያችን ይቅርታ ልጆቻችንን በአሉበት ቦታ እንዲጠበቁ ያደርጋቸዋል። እናም በእነሱ ህይወት ውስጥ መልካም ስራን ጌታ እንዲሰራ ያደርገዋል። ባንጸልይ ይህ አይሆንም። ያች እናት የታመመች ልጅ ያላት ወደ እርሱ መጥታ ያለችውን እስኪ በማቴዎስ ምዕራፍ 15 ላይ እንመልከት። በማቴዎስ ምዕራፍ 15 አንዲት ሴት ወደ ጌታ ኢየሱስ መጣ ነበረ ለጸሎት። እንዲህ አለች፣ ኢየሱስም ከዚያ ወጥቶ ወደ ጢሮስና ወደ ሲዶና አገር ሄደ ይለናል። አንዲት ከናናዊት ሴት ከዛ አካባቢ በመውጣት ወደ ኢየሱስ መጥታ፣ ጌታ ሆይ የዳዊት ልጅ ራራልኝ፣ ልጄ በእርኩስ መንፈስ ተይዛ በጣም ትሰቃያለች ብላ ጮኸች። ይቺ ሴት እንግዲህ የከነአናዊት ሴት ነች። እስራኤላዊት ወይም የይሁዳ ወገን አይደለችም። ነገር ግን ስለ ጌታ ስለ ኢየሱስ ፈዋሽነት የሰማች ነች።
ስለዚህ መጣች እና ልጄ በርኩስ መንፈስ ተይዛ በጣም ተሰቃያለች ብላጮች። እርሱ ግን አንድም ቃል አልመለሰላትም ይላል። ዝም አላት። ዮሴፍን ዝም ያለው እንደመሰለ ዝም አላት። በዚያን ጊዜ ደቀ መዛሙርቱ ወደ እርሱ ቀርበው እየተከተለችን ትጮሃለችና ብታሰናብታትስ ብለው ጠየቁት። እነሱ የእሷ መጮህ ነው የሰለቻቸው፣ የእሷ ጥያቄ አይደለም ልባቸውን የነካው። ስለዚህ አሰናብታት፣ ንገራት፣ ትሂድ ብለው ነው የጠየቁት። እርሱም እነሱን ደስ ለማሰኘት ምን አላቸው? የተላኩት ከእስራኤል ቤት ሆነው ወደ ጠፉት በጎች ብቻ ነው አላት። አንቺ ከእስራኤል ወይም ከይሁዳ ምንም እድል ፋንታ የለሽም አይነት ነገር ነው ብሎ ሲላት፣ ሴትየዋ ግን ምን አለችው? እግሩ ስር ወድቃ ጌታ ሆይ እርዳኝ አለች። ውይ ለካ እኔ ከእሱ ወገን አይደለሁም፣ ለካ የኔን ጸሎት አይሰማም ብላ ትታው አልሄደችም። እግሩ ስር ወድቃ ጌታ ሆይ እርዳኝ አለች። እርሱም መልሶ የልጆችን እንጀራ ወስዶ ለውሾች መወርወር አይገባም አላት። እግዚኦ! ሶስት ጊዜ ነው የተናገራት። መጀመሪያ ዝም አላት፣ ከዛ ለእስራኤል ቤት እንጂ ለጠፉት በጎች ብቻ ነው እንጂ የተላኩ ለሌላ አልተላኩም አለ። አሁንም እንደገና የልጆችን እንጀራ ወስዶ ለውሾች መወርወር አይገባም አላት። ይህም እንደውም አልመለሳትም። እርሷ ምን አለች? ላል አዎን ጌታ ሆይ፣ ውሾችም እኮ ከጌታቸው ማዕድ የወደቀውን ፍርፋሪ ይበላሉ አለችው። እግዚአብሔር ይመስገን፣ የጸና እምነት ያላት ሴት። በዚህ ጊዜ ኢየሱስ አንቺ ሴት እምነትሽ ታላቅ ነው፣ እንደ ፈለግሽው ይሁንልሽ አላት። ልጇም ከዛ ሰዓት ጀምሮ ተፈወሰች ይለናል። የጸሎት ውጤት ይህ ነው። ጀምሮ መተው ሳይሆን እስከ ፍጻሜ ድረስ ጌታን መነዝነዝ፣ መጠየቅ ታላቅ ውጤት እንዳለው። እንደዚህም አንድ ልጁ የታመመበት ሰው ወደ እሱ የመጣ ነበረ። በሉቃስ ምዕራፍ 9 ላይ ስንመለከት ከቁጥር 37 ጀምረን እንዲህ የሚል እናገኛለን። ሉቃስ 9:37 በተራራው መገለጥ ላይ ቆይተው ሲወርዱ በዛ ልጁን አምጥቶ ደቀ መዛሙርቱ ሊጸልዩለት ሞክረው አልሆነላቸውም። ለምን? በልባቸው ያለው ተንኮልና ክፋት ብቻ ስለነበረ እግዚአብሔር በዛ ውስጥ አይገኝም። ስለዚህ እንዲህ ይለናል፣ በማግስቱ ከተራራው ከወረዱ በኋላ ብዙ ሕዝብ መጥቶ ኢየሱስን አገኘው። በዚህ ጊዜ ከሕዝቡ መካከል አንድ ሰው ድምፁን ከፍ አድርጎ እንዲህ አለ፣ መምህር ሆይ ያለኝ ልጅ እርሱ ብቻ ስለሆነ ልጄን እንድታይልኝ እለምንሃለሁ። መንፈስ ይዘው በድንገት ይጮኋል፣ አረፋ እያስደፈቀው ያንፈራግጠዋል፣ ጉዳትም ካደረሰበት በኋላ በስንት መከራ ይተወዋል። ደቀ መዛሙርትህ እንዲያወጡለት ለመንኳቸው፣ ነገር ግን አልቻሉም ሲል ወደ ጌታ መጣ። ጌታም በዚህ ደስ አላለውም። በነማን? በደቀ መዛሙርቱ። ምን አላቸው? ኢየሱስም እምነት የለሽ ጠማማ ትውልድ፣ እስከ መቼ ከእናንተ ጋር እሆናለሁ? እስከ መቼ ስታገሳችኋለሁ? ብሎ ሲያበቃ በል ልጅህን ወደዚህ አምጣው አለው። ልጁ በመምጣት ላይ ሳለም ጋኔኑ መሬት ላይ ጥሎ አንፈራገጠው። ኢየሱስ ግን እርኩሱን መንፈስ ገስጾ ልጁን ፈወሰው፣ ለአባቱም መልሶ ሰጠው። አሜን። እግዚአብሔር ይመስገን። አንድ ልጁን ይዞ በጌታ ፊት ቀርቦ አላፈረም፣ እስከ መጨረሻ ድረስ ለመነ። አንድ ልጄን አለ፣ አንድ ልጄን እንድታይልኝ፣ እሱ ብቻ ነው ልጄ አለ፣ ሌላ የለኝም። ይህንን ልጄን እንድታይልኝና እንድትፈውስልኝ እለምንሃለሁ ብሎ አለው። ጌታ ኢየሱስም አላሳፈረውም፣ አንድ ልጁን ፈወሰለት። እኛስ ዛሬ እንዴት አብልጦ አይሰማን? እንግዲህ ሳናቋርጥ መጸለይን ጌታ በልባችን ያድርግ፣ እንደሚሰማንም
የሚተማመን ልብ ይስጠን። እሱ አይተውም እኛ ተስፋ ቆርጠን ወደ ኋላ ካላልን በስተቀር። ስለዚህ ወደ ህሊናችን ተመልሰን ተስፋ የማይቆረጥበትን ጌታ ይዘን ጸንተን እስከ መጨረሻ ለመቆም እንድንችል ጌታ ይርዳን። እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። አጭር ጸሎት እናድርግ። የዘላለም አምላክ፣ የፍቅር ንጉስ፣ ታላቅ ጌታ፣ አቤት ወደ አንተ የሚመጡትን ሁሉ የማታሳፍር ጌታ ሆይ፣ በመልካሙ አይኖችህ የምታይ ምን እንበል? እንዳንተ ያለ ጌታ ስላለን ተመስገን ብቻ እንልሃለን፣ እናመሰግንሃለን። እግዚአብሔር አባት ሆይ፣ ምንም እንኳን ጨለማችን ገና ያልተገፈፈ ቢሆን፣ ከፊት ለፊታችን እንዳለ ሌሊቱ ቢሆንም፣ አንተ ግን አንተ ነህ። ተናግረሃል ብለሃልና ቃልህን አታጥፍም። ስለዚህ ወደ እኔ የሚመጣውን ወደ ሜዳ አልሰደውም ትለናለህ። እኛም ወደ አንተ መጥተናል። ልመናችንን ስማ። እግዚአብሔር አባት ሆይ ታላቁን ክንድህን ዘርጋው። የኔ ጌታ ዳስስ፣ ፈውስ። እግዚአብሔር ይህንን አደረገልኝ ብለን ለምስክርነት እንድንሽቀዳደም እርዳን። እርዳን ጌታ ሆይ፣ ከእያንዳንዳችን ጋር ሁን። ስለ ሕያው ልጅህ፣ ስለ ጌታችን፣ ስለ መድኃኒታችንና ስለ አፍቃሪያችን ስለ ኢየሱስ ክርስቶስ ስም ስትል ስማን። አሜን። ጌታ ይባርካችሁ። ሰላም ያገናኘን።